የትግራይ ብሄርተኞች አማራጭና ኪሳራ ትግራይ አዲስና ያልታሰበ ምዕራፍ ውስጥ ገብታለች። እኔ ከሌለው ያልቀልሻል ሲላት የኖረው ተነክ አጥፍቶ መጥፋት ተግባር ውስጥ ገብቷል። ረዘራጁም ስለመቅረቱ ምንጃ። የትግራይ ብሄርተኞች ታዲያ ተምረውበት ይሆን? ቀጣይ አካሄዳቸውንስ ያስተካክላሉን? አንደኛ የትግራይ ብሄርተኞች ከተነግ ቡይነትና ጥላቻ ሳይማሩ ከወዲያኛው ማንንም የለም ትግራይ ልዩ ህዝብ ነው ወርቅ ህዝብ ነው ይላሉ። ከትግሉ ይልቅ በመናው ዓለም ሊነግዱ የሚችሉበት እድል ሰፊ ነው። የሞተው ተነግን መንፈስ እየጠሩ ለትግራይም ለራሳቸው ሌላ ጎረቤት ባጣ መንገድ መምረጣቸው በቀዳሚ ሆናል የሚቀመጠው። የትግራይ ብሄርተኞች ከተነግ ካልተማሩ ተነግን ጊዜ ተጠብቆ ያነቀው ያማራና የኢትዮጵያ ጥላቻ ያኛኩ ህዝብን ያነሳሱ ሊቀጥሉ ይችላሉ። የትግራይ ብሄርተኞች ካልተማሩበት ብልጽግናንም ሆነ ያማራው ሊሂቅ ነፍጠኛ ያሉ ይቀጥላሉ። ይህ መንገድ ተነግን አላዋጣው ህዝቡንም አይጠቅመው። በዚህኛው መንገድ ከሄዱ በቅርቡ ህዝብ ተስፋ ቆርጦባቸው ጩኸት ብቻ ሆኖ መቅረታቸው ነው። ከጩኸት ባሻገር የትግራይን ህዝብ ምሽግ አድርገን የትጥቅ ትግልን ጀምራለን ካሉ ደግሞ እውነትም እነጌታቸው ረዳ እንዳሉት ከሌላው ሲነጻጸር አሁን ካለችበት የተሻለ ሁኔታ ትግራይን ወደ ድንጋይ ዘመን ይወስዷታል። ትህነግ 17 ዓመት ተዋግቶ የደርግን ስርዓት ጥሏል የሚለውን የድሮ ታሪክ እንደ ተሞክሮ ወስደው ትህነግ የትግራይን ህዝብ ይዤ ምንም ቢሆን ማድረግ እችላለሁ ሲል የነበረውን ቡራ ከረዩ እውነት መስሏቸው ጥጥቅ ትግል እንጀምራለን ብለው ካመኑ የሚከፋው ትህነግ ሌላውን ጎርቶ እድገት ለቆለለባት ትግራይ ነው። መቀሌ ቤተ መንግስት ሆኖ ድልድይ የሰበረውን መብራትና ስልክ የቆራረጠውን አረመኔ ቡድን ተምሳሌት አድርገው እንጓዛለን ብለው ካሰቡት የትግራይን ህዝብ ሌላ መቀመቅ ውስጥ ይከቱታል። በፍትሃዊ መንገድ ባይሆንም ለትግራይ ህዝብ የተሰሩትን መሰረተ ልማቶች በትህነጋው ዳሚ መንገድ ሄደው የበለጠ ያፈራርሱታል። እንደ ድሮ ርዕዮተ ዓለም ሳይግዛቸው መውጫ መግቢያቸው የሚያደርጉት ትግል አሁን ትህነግ ራሱን ሲያጠፋ ትግራይን ከጎተተበት የቁልቁለት መንገድ በከፋ አክሳሪ ነው። በዲያስፖራው እንዳለው ጽንፈኛ ሀገር ቤት ትህነግ ጋር እንደነበረው በጥላቻ የናወዘ ካድሬ ትህነግ በአማራና በኢትዮጵያ ጥላቻ እንዳሰለጠነው አላማ ቢስ የጸጥታ ኃይል አቋም የትግራይን ትግል እንመራለን የሚሉ ይህን አውዳሚ መንገድ ለመከተል ያላቸው እድል ሰፊ ነው። ከማዕከላዊ መንግስቱ ከአማራ ህዝብና ከኤርትራ ጋር በመተናኮል የሚሄዱበት ይሄ መንገድ ይበልጥ የሚጎዳቸው ይሆናል። ሁለተኛ ሄዶ አላማቸውን ባያሳካላቸው ከተቀመጡበት የትግራይ ብሄርተኞችን የሚያያይዝ ገመድ አላቸው። ሲሰልላቸውም ቢሆን ፈንቅል የሚባለው የትግራይን ብሄርተኞች ማጣበቂያ ገመድ ለመሆን እየለፋ ነው። ፈንቅል የሚባለው ቡድን በቅርቡ አሰላለፍ ቀይሯል። ይህ ኃይል አሰላለፍ የቀየረው የዓላማ ለውጥ አምጥቶ አይደለም። እስካሁን በነበረው የሚዲያ ጩኸት እንዲያስተጋባ ነበር ስራ የተሰጠው። ይህን ስራ ይቀጥላል። ልዩነቱ ኢላማው ላይ ነው። ከአሁን ቀደም ፈንቅል ይጠቅም የነበረው የአድዋን ቡድን በመስደብ የትህነግን ብሄርተኛ በማብጠልጠል ነው። ከአሁን በኋላ በሙት ወቃሽነት ፖለቲካ ሊሰራ አይችልም። ድሮን ተከፍሎት የተደራጀ ቡድን አሁንም ያን ክፍያውን በሚያገኝበት ሌላ ምድብ ላይ ተሰማርቷል። አሁን የሚጠቅመው እንደ ድሮው የትህነግን ብሄርተኞች በመሳደብ ሳይሆን በማማለል ነው። የትህነግን ብሄርተኞች የሚያማልላቸው ደግሞ ጠላት የሚሉትን በመዝለፍ ነው። ቢያንስ አማራጭ ሲያጡ በተጋሩ አንድነት ስም ያምኑታል። የአሁኑ የፈንቅል የሥራ ሂደት ባለቤትነት አንዳንዴ ከኦነግ ብሄርተኞች ጋር በመታየት ከብልጽግና ጽንፈኞች ጋር አጀንዳ በመስራት ትግራይ ውስጥ የፌደራል መንግስቱ ፈጽሞታል ተብሎ የለሚታመን ነገር ተሟጋሽ በመምሰል መቆም ነው። አማራን በመውገዝ ለመታመን መጣር ነው። ለትግራይ ብሄርተኞች በአላማ ባይቀርብም እንዲያማልል የተሰጠውን ሥራ ለመወጣት ሲል የትግራይን ብሄርተኞች የማያያዣ ገመድ አድርጎ ለማገልገል ጥረት አለ። እንደሚታሰበው ለአማራውም ለኢትዮጵያውም ብዙ የሚጎዳ አይደለም። ለስልት ተብሎ የሚደረገው ዘለፋ ቀርቶ ትህነግ ስራዬ ብሎ የሌሎች ተገንጣዮችን አደራጅቶ የሰራውም ወድቋል። ይልቅስ ፈንቅል የሚባለው የተሳካለት የትግራይ ጽንፈኛ ብሄርተኞችን ማጥመጃ ሆኖ የብልጽግና ሰፈር አካባቢ እንዲቆዩ ሊደረግ ይችላል። ከስካሩም ከሴሰኝነቱም ቀነስ ካደረገ ስለሆነም ይህ የሚዲያ ቡቡዜላ አማራን በመስደብ አዲስ የትግራይ ትግል ስልትን ተቀላቀያለው ይያለ እምነት ለማያዝ ይሞክራል። ዋናው ሽፋኑ ለትግራይ ብልጽግና ነው።
የትግራይ ብልጽግና ጽንፈኛ እንዳይባል አለም በሆነ ባልሆነው አጀንዳ ሆኖ እንዳይደናቀፍ ሽፋን የሚሰጠው ፈንቅል የተባለው ቡድን ነው። ይህ ቡድን ከአሁን በኋላ ዋናው ስራው ከጽንፈኛው የትግራይ ኃይል ጋር ተመሳሳይ አቋም የያዘ መስሎ የዲያስፖራውንና የትህነግን ርዝራዥ መቅረብ ነው። ወደ ትግራይ ብልጽግና አቋም እንዲቀርብ ማድረግም ነው። ጽንፈኛው ኃይል ጋር የቀረበ መስሎ ያ ጽንፈኛ ኃይል አማራ ላይ ትኩረት አድርጎ በአንድ መስመር እንዲሰለፍ እንዲማርከው የተላከው ፈንቅል የተባለ ኃይል ነው። ከአሁን በኋላ ፈንቅል የተባለው ቡድን ዋና ዓላማ የትግራይ ጽንፈኛና የትህነግ ርዝራዥ ኃይል አቋም የያዘ መስሎ ማታለል ነው። ይህን ግትር ኃይል በአቋም የተጋራው መስሎ በሚዲያ በማወናበድና አጀንዳ በማስጣል ይቻላል ወይ የሚለው በቀው የምናየው ነው። በርግጥ የትግራይ ብሔርተኞች አሁን ገንዘብና ስልጣን አጥተው ቀርቶ ገንዘብና ስልጣን ያለው ሲካካድ የኖር ኃይል ነው። የስልጣን ተስፋ ያለው እንኳን ለበርካታ ጊዜ ህንፍሽፍሽ ክፍልፍል ውስጥ የገባ ኃይል ነው። በ1970ዎቹ ተጣልተው እስካሁን ያልታረቁት ፖለቲከኞቻቸው ብዛት ቀላል አይደለም። በሴትና በሌላም ጉዳይ ትልቅ ጥላቻ ውስጥ የገቡት በርካቶች ናቸው። የትግራይ ብሔርተኞችን መጀመሪያ እየተካካዱም ቢሆን የግዳቸውን አብረው እንዲታገሉ ያደረጋቸው የውጭ ኃይል ተዛዝና ድጋፍ እንዲሁም የስልጣን ተስፋ ነበር። አሁን ድሮ ትግል ላይ ያለ ሲደግፋቸው ከነበረው የቅርብ ጓደኛ ሻቢያ ጀምሮ ሊወጋቸው እንጂ ሊደግፋቸው ፍላጎትም አቅምም ያለው ደጋፊ የለም። ዛሬ ዜና ላይ እንዳየነው ትህነግ ኢትዮጵያ ውስጥ ያለቅጥ ጎትቶ ያመጣት ቻይና እንኳን በሏቸው ብላለች። የህግ ማስከበሩን ዘመቻ ደግፋለው ማለት ሌላ ቋንቋ የለውም። ለነመለስ ቪዛ ስትሰጥ የነበረችው ሶማሊያም ሆነ ሌላ ሀገር ላይ ተስፋ የላቸው። በሱዳን እና ግብጽ በኩል ተስፋ ያላቸው ቢሆንም በወልቃይት ጠገዴ በኩል ተቆርጠዋል። እንደ 1970ዎቹ የትግል ሞራል የሮዮታዊ ጥራትና የሰንጣን ተስፋ የለም። የትግራይ ብሔርተኞች እንደምንም ያቆያቸው ስልጣንና ገንዘብ ነበር። ሌላው ስልጣናችን ይነጠቃል ብለው በመስጋት የግዳቸውን አብረው እንዲቆዩ አድርገው ነበር። በየክልሉ ከተላላኪዎቻቸው ጋር በየፊናቸው ይፈጽሙት የነበረው ዝርፊያና ራሳቸውን ለማስከበር የተሰጣቸው ነጻነት ለጠባቸው ማብረጃ ነበር። ከውጭም ሆነ ከሀገር ውስጥ ኃይል ጋር በጋራም በየፊናቸውም ለስልጣን ገንዘብ ያደርጉት የነበረው ውክቢያ ልዩነታቸውን ለማደብዘዝ ትልቅ አስተዋጽኦ ነበረው። አሁን ያ ሁሉ ገንዘብና ስልጣን ውሃ በልቶታል። እርስ በእርሳቸው ለመጠፋፋት የሚያስችሉ የቂምና ቁርሾ፣ የተስፋ መቁረጥና ሽንፈት ሰበቦች ግን ከፊታቸው ተቆልለዋል። አንዱ ሌላኛውን ባንዳ እያለ የሚገጥምበት እድል ሰፊ ነው። ለመናቆር ያላቸው ክፉ አጋጣሚ ብዙ ነው። ይህ ልዩነታቸውን ፈንቅል የሚባለው ቡድን አማራን ሰድቦ ጽንፈኛውን ለመምሰል ሲል ጽንፈኛ መስሎ የሚያደርገው ድካም አይፈታውም። የትህነግ ብሔርተኞች የከፋውን የመቆራረስ መንገድ ከመረጡ የትግራይ ጊዜያዊ አስተዳደርን የነፍጠኛው ብልጽግና ተላላኪ ብለው ለማጥቃት ሊጥሩ ይችላሉ። ትግራይ ውስጥ ሰላም እያስከበረ ያለውን የፌደራል ጸጥታ ኃይል በማጥቃት ከባለፈው ክህደት የተረፈው የፌደራል ጸጥታ ኃይል ጨከን ያለ እርምጃ እንዲወስድ በመገፋፋት የሰብአዊ መብት ጥሰት ተፈጽሞ የጩኸት ምንጭ ለማግኘት ሊጥሩ ይችላሉ። የአጥፍቶ መጥፋትና ሌሎች የሽብር ተግባራትን ሊቀጥሉ ይችላሉ። ከዚህ ሲያልፍ ትግራይን ሀገር እናደርጋለን የሚል የሞይ መንገድ ሊከተሉ ይችላሉ። ይህ ሁሉ መንገድ የትህነግን ብሔርተኞች በእጅጉ የሚጎዳ፣ በትግራይ ልሂቃን መካከል የመጠፋፋት ትግል ውስጥ የሚያስገባ ነው። የትግራይ ብሔርተኞችን ገመና ሸፍኖ የቆየው ስልጣንና ገንዘብ ማግኘታቸው ብቻ አይደለም። ትግራይ ውስጥ አማራጭ ሐሳብ አልነበረም። ሐሳብ በትህነግ አፈና መዋቅር የሚዋረድና የሚወጣ ነበር። በትህነግ አገዛዝ መዋቅር እንኳን ልዩነት በተደጋጋሚ የታየበት የትህነግ ብሔርተኛ ስልጣን አስረክቦ ማመን የሚያቀተውን የትህነግን ሞት በየቀኑ እየተለማመደ ሲሄድ የሐሳብ ልዩነትንና የሚዲያ አማራጭ ሲያገኝ ብዙ የፖለቲካ ትዕይንቶችን ያስተናግዳል። ታፍነው የነበሩ ማንነቶች ይወለዳሉ። ትህነግ ሌላው ላይ ታሪክ ፈጥሮ ልዩ ዞንና ወረዳ ሲያደርግ ሲያምቃቸው የነበሩ የትግራይ ክልል ውስጥ የነበሩ ማንነቶች እንደ አዲስ መነሳታቸው የማይቀር ነው። የትግራይ ብሔርተኞች ትህነግ በፊሽካ ባስጀመረው ቡይነት ከቀጠሉ ትግራይን የብጥብጥ ቀጠና ያደርጓታል። ሶስተኛ፣ የትግራይ ብሔርተኞች ካለፈው ከተማሩበት ትግራይ ከሌላው የተሻለውንና ትህነግ ሳይገባበት ያሳቀፋትን ይዛ እንድትቀጥል ለማድረግ ሽንፈታቸውን ዋጥ አድርገው መስከን ብቻ ነው። አማራን እንደ ጠላት ከመፈረጅ ወጥተው
ሁነተኛ የህዝብ ለህዝብ ግንኙነት ማጠናከር ላይ መስራት ነው የሚገባቸው። ትህነግ ከልክ በላይ ሲያጎነው የነበረውን ከመቀጽበት አመድ የሆነ ታሪክ እንዳልነበረ ቆጥረው ልክ ጀርመን ካናዚዎች ብሪት ወጥተው ጃፓኖች ከዛ ጦረኛ ስርዓት ወጥተው ወደ ልማት ጎዳና እንደሄዱት ሁሉ ትግራይ ያላትን ይዛ እንድትቀጥል መጣር ነው ያለባቸው። የትግራይ ብሄርተኞች ብልጥ ከሆኑ ትግራይን ያለቅጣቅምና ታሪክ ከማይመሳሰላቸው ጋር አስመስለው የምስራቅ አፍሪካዋ እስራኤል አድርገው የተሳካላቸውን ሀገራት ተመክሮ ያላግባብ ወስደው ወደ አጉል ጀብዱ ለመግባት የሚፎክሩትን ነገር ትተው ወቅታዊ ሁኔታውን ተቀብለው በአዲስ መቀጠል ነው ያለባቸው። እስራኤል እጅግ የተለየ የስኬት ሚስጥርም ታሪክም ያላት ሀገር ነች። ያልሆነ ነገርን ከራሳቸው ጋር አመሳስለው የህልም ዓለም ባይኖሩ ያዋጣቸዋል። የትግራይ ብሄርተኞች የአማራ ሊቃንና ብልጽግናን ነፍጠኛ ያሉ የትነግና የኦነግን ዳግም ሞት ከመሞት ኢትዮጵያ ውስጥ ትክክለኛ ድርድርና ምክክር የሚደረግበት መንገድ መሻት ነው ያለባቸው። የትግራይ ብሄርተኞች ከትነግ ውድቀት ተምረውበት ከሆነ ትነግ በትግራይ ህዝብ ስም የፈጸመው በደልና ጭካኔ አምኖ ይቅርታ ጠይቆበት ትነግ በአፓርታይዳዊ አገዛዝ ካቆየው ህዝብ ጋር ያለውን ችግር ፈቶ ትነግ በቂ ግዛት አይነት አገዛዝ ይዞት ከኖረው የአማራ የሶማሌ የኦሮሞ የአፋር የጉራጌ የወላይታ ህዝብ ጋር አውነተኛ ግንኙነት እንዲኖረው ማድረግ አለባቸው። የትግራይ ብሄርተኞች ከትህነግ አውዳሚ መንገድ መማር ካለባቸው ትህነግ ለትግራይም ሆነ ለሌላው ያስቀመጠውን የተሳሳተ ትርክት አስተካክሎ የትግራይ ህዝብ እንደ ድሮ የትም ሄዶ ሰርቶ እንዲበላ መራራውን እውነት ተቀብሎ መቀጠል ነው ያለበት። ብቻኛው አዋጭ መንገድ ይህኛው ብቻ ነው። ትህነግ ግዙፍ ጦር፣ ጠንካራ የደህንነትና የካድሬ ሰንሰለት፣ በርካታ ገንዘብ ይዞ ክፉኛ የወደቀበትን መንገድ ከምንም ተነስቶ አይችሉትም። ያ ክፉ ገደላማ መንገድ የሚያስኬድ ቢሆንማ ትህነግ በተዋጣው ነበረ። ትህነግ የትግራይ ተወላጅ የመከላከያ የደህንነት የቢሮክራሲ አባላት ከሃዲ እንዲሆኑ ሰይጣናዊ ስራ ሰርቷል። ይህ ክህደት ግን የትግራይ ህዝብም በሌላው ኢትዮጵያዊ ዘንድ በክህደት እንዲጠረጠር አድርጎታል። ትህነግ የፈጸመው ኖር ሌላው ኢትዮጵያዊ ለሚይዘው አቋም አያስወቅሰውም። ጥፋቱ የትህነግ ነው። ቀጣዩ የትግራይ ብሄርተኞች ሊቃንም ስራ ትህነግ የትግራይ ህዝብ እንዲስል ያደረገበትንም የጥላቻ ስብከትም ሆነ የኢትዮጵያ ህዝብ በትህነግ ሁሉን አቀፍ ክህደት ምክንያት በትግራይ ህዝብ ላይ የያዘውን አቋም ማስተካከል ነው። የትግራይ ብሄርተኞች በአያያዛቸው ይህንን የቤት ስራ ይወጡታል የሚለው ተስፋ አስቆራጭ ነው። ትግራይ ወደ ከፋ ችግር እንዳትገባ ያላቸው ብቻኛ አማራጭ ግን ከትህነግ መንገድ በእጅጉ ርቆ ትህነግ የነጠለውን የትግራይ ህዝብ ከኢትዮጵያ ወገኑ ጋር እንዲኖር ማድረግ ነው። ትግራይ ከአሁን በኋላ ትህነግ ያደርገው እንደነበረው በየመስኩ ኢፍትሃዊ ተጠቃሚነት አይኖራትም። ከአሁን በኋላ ትግራይ የምትጠቀመው ትህነግ ከሌላው ቀምቶ በመዳፉ አፍሶ ከሚሰጣት የዝርፊያ አድርጎ ሳይሆን ከሰፊው የኢትዮጵያ ማዕድ ነው።